ጤናስጥልን የመሀል ቤተሰብ ተመልካቾቻችን አድማጮቻችን ኢትዮጵያን ኤርትራውያን ከሁሉ በመስቀደም እንኳን ለአዲሱ አመት ዋዜማ በሰላም አደረሳችሁ ለ2014 አመት እላለሁ ለእናንተም ለቤተሰቦቻችሁ ለብላገራችንም መልካም አመት እንድሆንልን እመኛለሁ ወደ ዋናው የለቱ ዜናዎች ከመግባት በፊት ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የቀዳማዊት እመቤት ወይዘሮ ዝናሽ ታያቸው በተለያዩ ቦታዎች በጎ ነገር ሲያደርጉ ለዋል የመጀመሪያውን ዶክተር አብይ ለአቅመ ደካሞች ያደረጉትን ልገሳ የሚያሳይ ቪዲዮ አቅርበላችሁ እሱን ካየን በኋላ ወደ ለቱ ዜናዎች እንደዳለን ተከታተሉ ሼር ላይክ በማድረግም ተባበሩ ሰናበ ስንት አመት ነው ሩዚ? ዚያባ ዚቪ አራ ወደ 40 አመት 40 አመት ሽንኩርትም የለንም ዘይትም የለንም ነበር እናንተ እግዚአብሔር ቃልን እግዚአብሔር ስትልን ዶክተር አብይን እግዚአብሔር ትልቅ ያርገው ያስ እግዚአብሔር እኛን እንዳስታወሰን እሱንም ትልቅ ያርግልን እግዚአብሔር ይክፋን ካብ እንቅፋት አይንካው ፈቆ ዘይቱ ሽንኩርቱ ምኑ ቀረኝ እኔ ጌታ አምላክ ይስጥልኝ ከላይ ያለው የኔ ጌታ ሰጪሱ ነው መቼም አይደል ዶሮ እንኳን ገዝቼ አላቅም እንኳን በቀርቶ የኔው እንጂ ምንም የለኝም ደስተኛ ልጅ ነው ቁጭ አልኩት ታማሚ ልጅ 3 አመት አንጋ ያዘ ይያለች ምንም የለኝም ደስ ይበላ እኔን ደስ እንዳለኝ እነሱንም ደስ ይበላቸው ያባት እነሱንም ደስ ይበላቸው እኔን ደስ እንዳለኝ ሁሉንም ኢትዮጵያ በሙሉ ደስ ይበላ ዓለምን ደስ ይበላ በጣም በጣም ደስ ተሰማ በጣም እንዴ ማሁን ጎመን እንትንል ነበር ልጆቼ ስራ ይላቸው አንዱ ብቻ እንትን ስራ እንትንል በራሱ ማይወጣ በኃይል እንትን አዝነን ነበር ምንም አንነበረንም አሁን እግዚአብሔር ይስጣችሁ መንግስታችን ውሎ ይግባ ይሄ ጉድ ይሄ አምጥቶት ያሳይ በጣም ደስታ ተሰማ እንኳን አሰናን ረጎይታ አመት አመት ንቀራ አሰናን ረ መስከረ አሰናን ረ ጎታላሽ አሰናን ነ መስከረ አሰናን ረጎይታ ሽኩረ ሰራፍ ተመስገን ጌታዬ ጎይታ ምስጋን ይድረሶ ጌታይ ባራካቾ እንተ ወልቃም እታይ ባሽን ጋላታ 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 ጆሲ ጋላታ ምስጋን ቼንጎ አፋቆቴ ምስጋን ቼንጎ ጌታይ ባራካቾ እግዚአብሔር ያቆየው ኩፋይን ካብል መልካም ስራ እንደሰራ መልካም ያርገው ለአገሩ ወገን እሱ ይሁን ይጠብቀን እግዚአብሔር ያስጠብቅ እግዚአብሔር ይስጥልን ተመልካቾቻችን ወደ ሌላው የለቱ ዜና ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ የመልካም ምኞት መግለጫቸውን ዛሬ አስተላልፈዋል መልካም ምኞት መግለጫቸው ኢትዮጵያን የሚለው ስም ከማሸነፍ እንጂ ከመሸነፍ ጋር ተጠርቶ አያቅም የሚል መልእክት ላይ አስተላልፉት ዶክተር አብይ በዛሬው መልእክታቸው ታሪካችንን የማያውቁ ታሪካችንን ሳያውቁ ሲገጥሙን ታሪካችንን አውቀን እንጠብቃቸዋለን ይቅርታ ሰላም ነው ሰላም
ሰው እንዴት ነው? ደህና ነው። ስንት አመት ነው ሩዚ? ዚያባ ዚቪ አራ ደ 40 አመት 40 አመት ስለተፈጠረው የቴክኒክ ችግር ግታ ጠይቃለሁ ወደ ዜናው መለሳለሁ ይሄን አዲስ አመት የምናከብረው በወሳኝ ሀገራዊ ፈተና ወይም ተስፋ መካከል ሆነን ነው ያሉት ጠቅላይ ሚኒስትሩ ዛሬ በኢትዮጵያ በፈተናና ተስፋ መካከል ሆና አዲስ አመት ሲታከብር ይሄ የመጀመሪያው አይደለም ምናልባትም የመጨረሻም አይሆንም ብለዋል ጠቅላይ ሚኒስትራችን ጠቅላይ ሚኒስትሩ እንደምከተለው ነው መልእክታቸውን ያቀረቡት ይሄን አዲስ አመት የምናከብረው በወሳኝ ሀገራዊ ፈተና እንዲሁም ተስፋ ውስጥ ሆነን ነው ኢትዮጵያ በተስፋም በመከራም መካከለውና አዲስ አመት ሲታከብር ይሄ መጀመሪያም የመጨረሻም አይደለም ኢትዮጵያ ፈተና የማያስበረግገን ኢትዮጵያውያን ፈተና የማያስበረግገን ድል የማያሰክረን ስለመሆናችን ዓለም ሁሉ ያውቀዋል ፈተናን ወደ ድል መቀየር ታሪክ ከመያነሳቸው ሀገሮች ተርታ ለመሰለፍ አቋሙም አለን ብለዋል ኢትዮጵያን የሚፈትኗት ኢትዮጵያን የማያውቋት ናቸው ኢትዮጵያ ለሺ አመታት በነጻነት ኖረች ሲባል ትርጉሙን አይረዱትም ማለት ነው ጣላት አጣ አይደለም ሺ አመት ሺ ዘመን በነጻነት ኖረችው ፈተና ረስቷትም አይደለም የነጻነት ቀንዲሏ ሳይጠፋ እስከዛሬ ያለ ነው ሃያላን ራርተውላትም አይደለም ከከፍታዋ ያልወረደችው ሁሉንም እንደመጣጣቸው አሸንፋ ብቻ ነው ይሉናል ጠቅላይ ሚኒስትራችን ታሪካችንን ሳይውቁ የሚገጥሙንን ታሪካችንን አውቀን እንጠብቃቸዋለን ለወዳጃችን ወተት ለጣላታችን ሬት መስጠት እንችልበታለን ከቶም ኢትዮጵያ የሚለው ስም ከማሸነፍ እንጂ ከመሸነፍ ጋር ተጠርቶ አያውቅም ከነጻነት እንጂ ከባርነት ጋር ዝምድና የለውም ኢትዮጵያ ተፈትና ታውቃለች ተሸንፋ ግን አታውቅም ቀጥና ታውቃለች ተበጥሳ ግን አታውቅም የዘመመች መስላ ታውቃለች ወርቃ ግን አታውቅም ይህ አዲሱ አመት ለ30 አመታት ኢትዮጵያን የተጠባት ፈተና የምንገላገልበት አዲስ መንግስት የምንመሰረትበት ከደረሰብን ፈተና የምናገግምበት ፊታችንን ወደ ኢትዮጵያና ብልጽግና የምናዞርበት እንደሚሆን እምነቴ ነው ብለዋል አዲሱ አመት ህብረ ብሔራዊ አንድነታችን የምጸናበት ዲሞክራሲያዊ ሴቶቻችን የሚገለብቱበት የጀመርነው ሪፎርም መልክ በሚይዝበት እንደሚሆን ተስፋ አደርጋለሁ ብለዋል ፈተናችን ከኋላ ተስፋችንን ከፊት ነው ምናየው በሀገር ፍቅር የነደደ በማንነቱ የሚኮራ አከባባዊ ማንነቱን ከሀገራዊ ማንነቱ ጋር የተስማማለት አዳዲስ ፈጠራዎችን መሞከር የማይታክተው ባልተደበት ለመጓዝ ድፍረትና ጽናት ያለው ጋራ ሸንተረሩን በደንብ በመሪት ለመሸፈን የሚተጋ አዲስ ትውልድ እየተፈጠረ ነው ይሉናል ኢትዮጵያ በልጆቿ ተስፋዋን ሰንቃለች ለሀገራችንም ሆነ ለግል ህይወታችን አዲስ አመት አዲስ ነገር ይዞ የሚመጣው ለአዲስ ለውጥ ራሳችንን ባዘጋጀንበት ልክ ለመለወጥ ባለን መሻትና እሱን ለማሟላት በመናሳየው ትጋት መጠን ነው ይሉናል ለውጡን ከራሳችን ሳንጀምር የሀገራችንን መላወጥ የምናፍቅ ከሆነ ዘመኑ እንጂ እኛ አልተቀየርንም ይሉናል ጠቅላይ ሚኒስትራችን በሀገር ጉዳይ ጣት ከመጠቆም ይልቅ ከነስ ምን ይተበቃል በማለት ካልጀመርን ዘመኑ አዲስ ቢሆንም እኛ አሮጌው ላይ ቆመን ቀርተናል ይላሉ ስቀጥሉ እንደ ሀገር ወደ አዲስ ዘመን የምናደርገው ሽግግር የሚጎዱንን አሮጌ ማንነቶችን በመጣልና በአዲስ ጠቃሚ ማንነቶች በመተካት መሆን አለበት በየግላችን ከምናደርገው ሩጫ ይልቅ ለጋራ ራዕይ ከተጋን እርስ በርስ መጓተቱን ትተን ለመተባበር ከቆረጥን ጥላቻን ንቀን ፍቅርን ካነገስን ያኔ ለሀገራችን አዲስ ዘመን ይመጣል አዲስ አመት ተፈጥሯዊ ነው አዲስ አመትን ሰዋዊ ማድረግ የምቻለው እኛ በአዲስ ጎዳና ከተጓዝን ብቻ ነው ይሉናል መንግዘም ያለፈው መነሻችን ነው የዛሬው መጓዣችን ነው የነገው ደግሞ መዳረሻችን ነው ትናንት የተጓዝንበትን መንገድ እንደ አዞ አናጠፋም እንደ ፍየል ቀንድም ትናንትን ብቻ ያያየን አንኖርም ዛሬ ትልቁ አብታችን ነው አመትን አዲስ ማድረግ የምቻለው ዛሬን በመጠቀም ነው ይላል የ2013 የመጨረሻው ገጽ አጉሜን 5 ቀን ተጠናቋል መቼም አይመለስም የ2014 ዓመተ ምህረት አዲሱ ገጽ መስከረም 1 ይገለጣል ማንም ምንም አልጻፈበትም አዲሱ አመት ሁለት ነገሮችን ለመቀበል ዝግጁ ነው በባዶ ገጽ ላይ የምጽፉ ጀግናና የምጻፍበት ታሪክን ለመቀበል እኛ ዝም ብንል ሌሎች የኛ ነገር በፈለጉት መንገድ ይጽፉበታል እኛ ባንጽፍም የኛ ያለው ነገር ይጻፍበታል አሁን ቁልፉ ጥያቄ አንድ ብቻ ነው
በዚህ ሁሉ በዚህ ለሁሉም ባዶ ሆኖ በቀረበው አድሶ የዘመን መጽሐፍ ላይ እኛ ኢትዮጵያውያን የራሳችንን እጣፈንታ እንጽፋለን ወይስ ሌሎች እንድጽፉልን አሳልፈን መጽሐፉን እንሰጣለን? አባቶቻችን የራሳችንን የዘመን አቆጣጠር ሲፈጥሩ የራሳችንን የዘመን መጽሐፍ እንድናዘጋጅና የራሳችንን እጣፈንታ እኛው ራሳችን እንድንጽፍ ያሰቡ ይመስለኛል። እኛው አቅደን እኛው ሰርተን እኛው ችግሮቻችንን ፈተን እኛው ተነጋግረን እኛው ተወያይተን እኛው ዘምተን እኛው አሸንፈን እኛው አልመተን እኛው ተጠቅመን እኛው አምርተን እኛው ረሃብ አሸንፈን የኛ ነው ጉዳይ እኛው እንድንወስን ይመስለኛል ይላሉ። ስቀጥሉ በአድሱ መጽሐፍ ላይ በጻፍ ብቻ ሳይሆን አድሱን መጽሐፍም ራሳችን እንድናዘጋጅ ያሰቡ ይመስለኛል። በራሳችን ቁሳቁስ በራሳችን ፈጠራ በራሳችን መንገድ የራሳችንን የዘመን መጽሐፍ ለኛው በመስማማ መንገድ እኛው እንድናዘጋጀው ያሰቡ ይመስለኛል። የዘመን መጽሐፍን የፈጠረን ሰዎች በዘመን መጽሐፍ ላይ በራሳችን መንገድ የራሳችንን ጣፈንታ በጆቻችን ለማሳረፍ የሚያቀተን ነገር የለም። እንቅፋቶቻችን እየተወገዱ ነው። ወደረኞቻችን ሁሉ ድል እየሆኑ ነው። ዘመኑ የኢትዮጵያ ነው። አድሱ አመት ያድስቷ ኢትዮጵያ ነው። ኢትዮጵያ በአድሱ የዘመን መጽሐፍ ላይ አድሱን የብልጽግና ጉዞዋን ትጽፍበታለች። ድሏንና አሸናፊነቷን ትጽፍበታለች። ክብሯንና ታላቅነቷን ትጽፍበታለች። ሀገራችን ብልጽግናና ድሎቿን ለመጽሐፍ ስትነሳ መጽሐፊያ ብዕሯ እኛ ነን። ቀለሟም የሚቀደው ከላብና ከደማችን ነው። ዜጎች ተደጋግፈው በጋራ ለማደግ ሲነሱ ኢትዮጵያ የጨበጠችው ብዕር በአግባቡ መስራት ይጀምራል። ዜጎች እርስ በርስ ሲተሳሰቡ ብዕሩ ትርጉም ያለው ገድል ይጽፋል። የሀገር ልጆች ልዩነታቸውን ጠብቀው በጋራ ጉዳይ አብረው መቆም ሲችሉ ያኔ ብዕሩ ድልን አድምቆ ይጽፋል። በድጋሚ መልካም አዲስ ዓመት። ዘመኑ አዳዲስ ስኬቶችን የምናስመዘግብበት ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። ወደ ሌላኛው ዜና سنሻገር ቀዳማዊ እመቤት ዝናሽታያቸውም እንደው አዲስ አመትን ምክንያት ማድረግ ለአቅመ ደካሞች እና የስጋ ደዌ ህሙማን የበዓል ስጦታና በረከታዋል። ቀዳማዊ እመቤቷ በአዲስ አበባ አለርት ሆስፒታል አካባቢ የሚኖሩ አቅመ ደካሞችንና የስጋ ደዌ ህሙማንን ዛሬ ጎብኝተዋል። በጉብኝታቸውም ወቅት እንኳን አደረሳችሁ በማለት የበግና ሌሎችን የተለያዩ ስጦታዎችን ለግሰዋል። በተመሳሳይ ለመቶ የስጋ ደዌ ህሙማን ለእያንዳንዳቸው 1000 ብር እና ብርድ ልብስ ስጦታ አበርክተዋል። ቀዳማዊት እመቤትና እንደገለጹት አድሱ አመት ሲከበር ረዳትና አጋዥ ለሌላቸውን የተረሱ የህብረተሰባችን ክፍሎችን በማስተዋወስና በመደገፍ ሊሆን እንደሚገባ ማሳስበዋል። አድሱ አመት ኢትዮጵያውያን እርስ በርስ የምደጋገፉበት የሰላም የአንድነት የፍቅር እንዲሆንም ተመኝተዋል። ኢትዮጵያ በመጪው አዲስ አመት ሲያከብሩ የተቸገሩትና ረዳት ለሌላቸው ወገኖችን በመርዳት እንዲሆንም ጥሪ አቀርበዋል። መላው ኢትዮጵያ ህዝብ አድሱን አመት የሰላም የአንድነትና የይቅርታ እንዲሁም የመደጋገፍ እንዲሆን ቀዳማዊት እመቤት ዝናሽ ታያቸው መልካም ምኞታቸውን ገልጸዋል። ድጋፍ ተደረገላቸው መደካሞች እንዲሁም የስጋዳዊ ህሙማን ለቀዳማዊት እመቤት ታያቸው ምስጋና አቀርበዋል። ለተደረገላቸው ድጋፍ በተለይም ስለስጋዳዊ ህመም ማህበረሰቡ ዘንድ ባለው የግንዛቤ ጥረት ምክንያት የሚደርስባቸው መገለል በማንሳት ቀዳማዊ እመቤት ያደረጉት ጉብኝት በአራያነት እንደምትጠቀስ ነው የተገለጸው። ወደ ሌላኛው ዜና ስናልፍ ዛሬ በተለያዩ አካባቢዎች በንጹሃን ላይ የተደረገውን ጭፍጨፋ የማስታወስ
የሻማ ማብራት ስነ ስርዓት ተደርጓል። ይሄኛው አሁን በመስሉ የምታዩት ከዛ አንዱ ነው። ይሄም የመታሰቢያ ስነ ስርዓት የተደረገው በሰሜን ጎንደር ዞን ዳባት ወረዳ ጭና ቀበሌ ላይ በአሸባሪው የህወሓት ታጣቂዎች በጅምላ ለተጨፈጨፉት ንጹሃን ነው ይህ ስነ ስርዓት የተደረገው። የስነ ስርዓቱ በደባርቅ ከተማ ነው የተደረገው። በስነ ስርዓቱም የከተማው ከንቲባ አቶ ሰለሞን ተዘራ ጨምሮ የከተማው ወጣቶችም የተለያየ ህብረተሰብ ክፍሎች ተገኝተዋል። የከተማው ከንቲባ አቶ ሰለሞን ተዘራ በጭና አሸባሪ ህወሓት ተፈጸመውን የግፍ ጭፍጨፋ ያለም አቀፍ ህብረተሰብ እንዲያወግዘውም ዛሬ ጥሪ አቅርበዋል። የተጎጂ ቤተሰቦችን ለማቋቋም ደጋፊ አካላትም እገሳ እንዲያደርጉ ነው ዛሬ ከንቲባ ጥሪ ያስተላለፉት። ሴቶች ህፃናት አረጋውያንን በመጨፍጨፍ የህዝብ ጠላትነቱን ያሳየው ህወሓትም ከነካተው እስኪጠፋ መተባበራችን አንድነታችን እንዲቀጥል ጥሪ አቅርበዋል። ወደ ሌላኛው ዜና ስናልፍ እኚህ አሮጊት ነው እናገኛቸው። እኚህ መነኮሴ ናቸው። የዘራፊውና አሸባሪው የህወሓት ትግራይ ወራሪ ኃይል የኚህን መነኮሴ ቤት እንደዘረፈ ነው የኢትዮጵያ ፕሬስ ድርጅት ዘግቦ ያየ ነው። እኚህ በምስል የምታዩት እናት ማውዬ ሲሳይ ዋጋው ይባላሉ። የደብረ ዘቢጥ ከተማ ነዋሪ ናቸው። የዛሬን አርጋውና በየመቱ የዘመን መለወጫ በዓል ሲመጣ ቤት ያፈራውን በማዘጋጀት በዓሉን በደስታ ያከብሩ እንደነበር ይገልጻሉ። እንዲላሉ የዘመን መለወጫ ለኔ ልዩ በዓል ነበር ነው የሚሉት ማሆዬ። የህወሓት ወራሪ ቡድን ከተማቸውን በወረረበት ወቅት ሀብትና ቀለባቸውን በመዝረፍ በዓልን አስፈላጊው ነገር አዘጋጅቶ በደስታ ማሳለፍ ቀርቶ የዕለት ጉርስ ማጣታቸውን ተናግረዋል። ኢዜአ ማሆዬ ሲሳይ እንዳሉት የእሳቸው ንብረት ብቻ ሳይሆን የቀበሌውም ነዋሪዎች ሁሉ በሽብር ቡድኑ በመዘረፉ ችግሩን የበለጠ የከፋ አድርጎታል። ይህ ክፉ ጊዜ ይለፍ እንጂ በዓል ሁሌም ይደርሳል ይሉናል እኚህ ማሆዬ። ብቻ አገራችንን ሰላም ያድርጋት በማለት ምኞታቸውን አመላክተዋል። አሸባሪውና ዘራፊው የትግራይ ወራሪ ቡድን ከተማቸውን በወረረበት ወቅት አቅም በሌለው ጉልበታቸው ወደ ጫካ ገብተው ህይወታቸውን ማትረፍ እንደቻሉም ነው የገለጹት። እንኳን በህይወት ተረፍን እንጂ ሰላም ካለ በዓል በየአመቱ ይመጣል ይላሉ። በወገን ኃይል ብርታት ቡድኑ ከቀያቸው ድራሹ ቢጠፋም በቤታቸው ውስጥ ምንም አይነት ቁሳቁስ እንዳልተረፈላቸው ገልጸዋል። በቤታቸውም ውስጥ የነበረው የአመት ቀለባቸው ሁሉ እንደተወሰደባቸው ነው የተናገሩት። እንኳንስ ለበዓሉ ልደገስ ቀርቶ ልጆቻቸውን የሚያበሉት እንደሌላቸው ማወየ ሲሳይ አዝነው ነው ለሚዲያ የገለጹት። አቅም ያለው ወገን ሁሉ ለዕለት ጉርሳቸው እንዲደርስላቸውም ጠይቀዋል። ጎረቤቶቻቸውም ሆኑ የሚኖሩበት ቀበሌ እንዲሁም አካባቢያቸው ሁሉ በሽብር ቡድኑ ስለተዘረፈ ማንም ሊደግፋቸው ስለማይችል ለተጎዱ ሁሉ መላው ኢትዮጵያ ሕዝብ እንዲደርሳቸው ተማጽነዋል። እኚህ ሽማሆዬ በሌላ ዜና የሩሲያ አሁንም ከኢትዮጵያ ጋር ያላትን አጋርነት በግልጽ ያሳየችበትን መግለጫ ሰጥታለች። ሩሲያ ለኢትዮጵያ ታማኝና አስተማማኝ አጋር ሆና እንደምትቀጥል ነው የሩሲያ አምባሳደር በኢትዮጵያ አምባሳደር ኤቭጊኒ ቴሮኪን የተናገሩት። አምባሳደሩ ከሀገር ውስጥ መገናኛ ብዙሃን ጋር ዛሬ ቆይታ አድርገዋል። ሩሲያና ኢትዮጵያ 120 ዓመታትን የተሻገረ ግንኙነት ያላቸው መሆኑንም አውስተዋል። በአሁኑ ወቅት የተለይ የሁለቱ ሀገራት ወዳጅነት በብዙ መስኮች ከወትሮ ይልቅ የተጠናከረ እንደሚገኝ ነው አምባሳደሩ የገለጹት። ከ19ኛው መቶ ክፍለ ዘመን ጀምሮ የሀገሪቱ ግንኙነት በጥሩ ሁኔታ እያደገ መጥተዋል ያሉት አምባሳደሩ ሩሲያ ለኢትዮጵያ አስተማማኝና ታማኝ አጋር ነች ብለዋል። የሩሲያና የኢትዮጵያ ግንኙነት ዘመን በሚሻገር ወዳጅነት በትብብርና በመከባበር ላይ የተመሰረተ ነው እንደሆነ ነው የገለጹት። በአሁኑም ወቅት ሩሲያ እና ኢትዮጵያ ትስስራቸውን በዲፕሎማሲ እንዲሁም በንግድና በምጣኔ ሀብታዊ መስኮች አጠናክረው ለመቀጠል እየሰሩ መሆናቸውን አምባሳደሩ ጠቅመዋል። በሰኔ ወር በኢትዮጵያ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ደመቀ መኮንን እና በሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ መካከል የተካሄደውን ምክክር ያስታወሱት አምባሳደሩ
ይህም ሁለቱ ሀገራት መካከል የተካሄደ ያለው ያለሰለሰ ፖለቲካዊ ውይይት ያደገ የመጣውን የሁለቱ ሀገራት ጠንካራ ወዳጅነት የሚያመላክት መሆኑን አስረድተዋል። በወታደራዊ ቴክኒካል ትብብር እና ሰላማዊ የኒውክሌር ኃይል ልማት ዘርፎች አገራቱ የፈጸሟቸውን ስምምነቶች ወደ ተግባራዊ ውጤት ለመለወጥ በሁለቱም በኩል ከፍተኛ ጥረት እየተደረገ መሆኑንም አውስተዋል። ኢትዮጵያውያን ጊዜው በደረሰበት ቴክኖሎጂ ለማስተጣጥቅ እና ማህበራዊ እና ኢኮኖሚያዊ ልማቷን ማፋጠን የስምምነቱ ዋነኛ ዓላማ መሆኑን አብራርተዋል። ባለፈው በተካሄደው የተባበሩት መንግስታት ጸጥታው ምክር ቤት ጉባኤ ላይ አገራቸው ሩሲያ የአውሮፓ ሀገራትንና የአሜሪካን አቋም በሚቃረን መልኩ ከኢትዮጵያውያን ጎን መቆማን ያወሱት አምባሳደሩ ሁለቱ ሀገራት በዓለም አቀፍ መድረኮች ላይ ፍትህን እና ዲሞክራሲን የሚደግፍ ተመሳሳይ አቋም ያላቸው መሆኑን ተናግረዋል። ሩሲያ በትግራይ ያለውን አሁናዊ ሁኔታ በኢትዮጵያውያን በራሳቸው የሚፈታ የኢትዮጵያውያን የውስጥ ጉዳይ ብቻ ነው ብላ እንደምታምን ተናግረዋል። የመንግስታቱ ድርጅት የጋራ ሰነድ ሽፋን አድርገው ኢትዮጵያ ላይ ጫና ለመፍጠር ያሰሩ ነው ያሉት የምዕራባውያን ኃይሎች ከድርጊታቸውም ልታቀቡ ይገባል ሲሉም አሳስበዋል። ከታላቁ ህዳሴ ግድብ ግንባታ ጋር በተያያዘ ጉዳዩ በጫናና በማስፈራራት ለመፍታት የተመከረ ነው ያሉት አምባሳደሩ የአካሄድ ሩሲያ እንደምታወግዝና ከዚህ ጋር ተያይዞ ሀገራቸው ለኢትዮጵያ ያላት ድጋፍ የማይናወጥ መሆኑን ገልጸዋል። 2013 ዓ.ም ኢትዮጵያውያን የህዳሴ ግድብ ለሁለተኛ ሙሌት እንዲሁም ስድስተኛ ምርጫና ሌሎችንም ማህበራዊና ኢኮኖሚያዊ ተግባራትን በስኬት ያጠናቀቁበት ዓመት መሆኑን አንስተው መጪው 2014 ለመላው ኢትዮጵያውያን የሰላም የብልጽግናና የፍስሐ እንዲሆን ተመኝተዋል። ወደ ሌላኛው ዜና ስናልፍ መሰረታዊ የትድርና ስልጣናቸውን አጠናቀው በወሎ ግንባር በኩል ወደ ሰራዊቱ ለተቀላቀሉ የቁርጥ ቀን ልጆች የጀግና አቀባበል እንደተደረገላቸው ዛሬ ሰምተናል። በአቀባበሉ ስነ ስርዓት ላይ ተገኝተው መልእክት ያስተላለፉት የግንባሩ ከፍተኛ የጦር አዛዥ እንዳሉት ጠላት በሰራዊታችን በተወሰደበት ከፍተኛ እርምጃ እየተደመሰሰ ሲሆን የወረራቸውን መሬቶች እየለቀቀ በመሸሽ ላይ ይገኛል ብለዋል። ዛሬ እናንተ ለህዝባችን ድል የምታበስሩ የታሪክ ባል አደራዎች ናችሁ ሲሉም ለአዲሱ ለተቀላቀሉ ተደረች ተናግረዋል። የምናደርገው ጦርነት ሀገርንና ህዝብን ከመበታተን የምታደግ ፍትሃዊ ጦርነት በመሆኑ የምን ጊዜም የድሉ ባለቤቶች እናንተ ናችሁ ብለዋል። የግንባሩ ክፍለ ጦር አዛዥ በበኩላቸው በከፍተኛ እልህና ወኔ የተዋጋ የጠላትን ከንቱ ምኞት ካመከነ ነባር ሰራዊት ስትቀላቀሉ በዋናነት ተዋግቶ ለመሞት ሳይሆን በወታደራዊ ጥበብና ስሌት እየተመራችሁ አሸባሪን ወግቶ ለማጥፋት ነው ሲሉም አሳስበዋል። የክፍለ ጦሩ ምክትል አዛዥ በበኩላቸው ሰራዊት አገራዊ ጠላታችን የህዋት ቡድን በሰራዊታችን መራር ተጋድሎ ከፍተኛ ውድቀትና ኪሳራ ደርሶበት ግባተ መሬቱ በሚፈጸምበት ወቅት ላይ ሰራዊታችንን በመቀላቀላችሁ እንኳን ደስ ያላችሁ በማለት በመከላከያ ሰራዊት ፌስቡክ መረጃቸውን አጋርተዋል። መረጃን ያገኘ ነው ከዛ ነው። በመጨረሻም በድጋሚ የመሀል ሜዳ ቤተሰብ ኢትዮጵያን ኤርትራውያን ለአዲስ ዓመት ዋዜማ እንኳን አደረሳችሁ። አዲሱ ዓመት የምናስብ ሁሉ የሚሳካበት ኢትዮጵያችንም ኤርትራችንም ወደ ሰላም ወደ ብልጽግና የምትገሰግስበት ጠላቶቿ የሚወዱበት እንደሆን መሀል ሜዳ ይመኛል። ለጊዜው የነበረን ዜና በዚህ ይጠናቀቃል። አመሰግናለሁ።